ሰላም ሰላም፣ እንዴት ናችሁ ጓደኞች? ደህና ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ የምናዘጋጀው ቅቤ እንዴት እንደምናነጥር ነው። እና እዚህ ጋር ቅቤዎች አሉ፣ 6 ቅቤዎች ያዘጋጀኋቸው። ሁሉንም እንፈታውና እናቀልጠዋለን። ምክንያቱም ውሃና ቆሻሻ ስላለው አቅልጠ ነው ውሃ ጨምረንበት ፍሪጅ ውስጥ እናሳድረው እና በማግስቱ አውጥተን ከፍሪጅ ውስጥ ውሃው ከስር ይሆናል፣ ቅቤው ከላይ ይሆናል። እና ከዛ በኋላ ደግሞ እናነጉረዋለን ማለት ነው። እና አሁን ሁሉንም ቅቤዎች እዚህ ጋር አደርጋቸዋለሁ፣ እናቀልጣቸዋለሁ ማለት ነው። እንደምታዩት እየቀለጠ ነው ቅቤው። ሁሉም ከቀለጠልን በኋላ እናጠፋውና እሳቱን ውሃ እንሞላዋለን ማለት ነው። 2 ኩባያ በትልቅ ሞላውና ሲቀዘቅዝ ፍሪጅ ውስጥ አስገባዋለሁ ማለት ነው። ከዛ በማግስቱ እንደዚህ ድርቅ ይላል፣ አወጣዋለሁ። ከዛ በጭልፋ እየቆረጥን ወደ ሌላ ሳህን እናደርገዋለን ማለት ነው። እንደዚህ ማለት ነው። ውሃውን ከቅቤው እንለየዋለን ማለት ነው። እና ቆሻሻም አለው የሆነ አጓት ነገር የሚመስል ነገር አለው፣ እሱን እናወጣዋለን ማለት ነው። እኔ ሁሌም ሳነጥር እንደዛ አድርጌ ነው የማነጥረው። አያችሁት? እንዳለ ቆሻሻ በደንብ ጥርት ብሎ ይወጣልናል ቆሻሻው። የቀረውን ትንሽዬ ማጥለያ ካለ በማጥለያ ግፍፍ እያደረግን እናጠለዋለን እስከ መጨረሻው ማለት ነው። አያችሁት? ቆሻሻውን ይሄ አላስፈላጊ ነው። አጓቱና ውሃው አንድ ላይ በጣም ብዙ ውሃ ነው የሚወጣው። በጣም ከሚገርማችሁ ነገር እንደዚህ እናጠለዋለን። ከዛ ይህንን እንደፈዋለን ማለት ነው። ከዛ የማነጉርበት ቅመሞች አሉኝ እዚህ ጋር። ጥቁር ቅመም አለኝ፣ ኮረሪም አለኝ፣ ሽንኩርት፣ ቀይ ሽንኩርት አንድ ራስ፣ ነጭ ሽንኩርት የተወሰኑ አለኝ እና አብሽ አለኝ። ነጭ ሽንኩርትና ዝንጅብልም አለኝ የተቆራረጠ ማለት ነው። አሁን ቀለጥ ብሏል። አሁን ከሁሉም እንደሚበቃኝ ያህል እንደምትፈልጉት ማለት ነው። እኔ 6 ቅቤ ነው ያደረግኩት። ጥቁር ቅመም እናደርጋለን። የኮረሪማ ነው። የምትፈልጉትን ያህል ማድረግ ትችላላችሁ፣ እንደ ቤታችሁ ማለት ነው። ይህንን አንድ ላይ ሚክስ እናደርገዋለን። መጀመሪያ ቅመሞቹን ማለት ነው። እንደዚህ በጣም ካልቀለጠም በእጃችሁ ማሸት ትችላላችሁ፣ እንደ ሊጥ እንደ ማብካት። በደንብ ቢታሽ አሪፍ ነው የሚሆነው ቅቤው። አያችሁት? እንደዚህ ምስል እናደርገውና በደንብ አድርገን መተን ዝንጅብሉን ጨመርኩት። ከዛ ነጭ ሽንኩርት 5 ፍሬ። ይህ ቀይ ሽንኩርት ነው። ፈን ከትከተር አለመጨመርም ትችላላችሁ። እኔ ቤቴ ውስጥ እንዴት እንደማነጥር ነው እንጂ የነገርኳችሁ። እናንተም መጨመርም ትችላላችሁ አለመጨመርም ትችላላችሁ፣ ግን በጣም አሪፍ ነው ብትጨምሩበት። እዛ ከድነን 3 ቀን እናቆየዋለን ማለት ነው። ያው 3 ቀን በኋላ ተመልሰናል። ይሄው እንደዚህ ሆኗል፣ ቡክት ብሏል፣ አሪፍ ሆኗል። ከዛ ደግሞ ስናነጥር የምንጨምረው ደግሞ ኮረሪማና ቅጠሉ አለ
እዚህ ጋር እንገለብጠዋለን። ሁሉንም ቅቤ እዚህ ጋር እንገለብጠዋለን። የምናነጥረው በሶስተኛው ቀን ነው። እንደ ፍላጎት ነው። ሳት አነጉሩም ማንጠር ትችላላችሁ። ዋናው ስራ ከውሃው መለየት ነው። አጓቱን ከውሃው መለየቱ ነው ትልቁ ስራ። ከዛ ውጭ ግን ሳታነጉሩ ማድረግ ትችላላችሁ። ኮሰረቱን የሚጨምረው ሲጨርስ ነው፣ ሊወጣ አካባቢ ማለት ነው። እና ቅቤው ተንተክትኮ በደንብ መብሰሉ የምናውቀው ሽንኩርቶቹ ወደ ላይ ነው የሚወጡት ስንጨርስ ማለት ነው። እንደዚህ እያማሰልን በደንብ አድርገን አሁን ኮረሪማ ጨምርበታለሁ። የነበረው ስለማይበቃው አሁንም እጨምርበታለሁ ማለት ነው። ኮረሪማውንም እንደ ራሳችሁ ፍላጎት ነው የምትጨምሩት፣ ብዛቱን ማለት ነው። እኔ ቅቤው ብዙ ስለሆነ ብዙ ኮረሪማ ነው የምጠቀመው። እንዳያችሁት አሁን ቅቤው ሬዲ ነው። ያው ሽንኩርቶችም ወደ ላይ ወጥተዋል። አሁን ኮሰረቱን በእጃችን አሸት አሸት አድርገን እንጨምረዋለን። ሊወጣ አካባቢ ነው የሚጨምረው፣ እንዳይጎመዘዝ ማለት ነው። እርድም መጨመር የፈለገ አሁን መጨረሻ ላይ መጨመር ይችላል። እርድ አለኝ እኔ፣ እርዱን እጨምርበታለሁ። አለመጨመርም ትችላላችሁ፣ ግን አሁን በየቦታው እርድ ጥሩ እንደሆነ ይነገራል። ጨውም እጨምራለሁ። ያው እናቴ ያስተማረች አክስቴ ያስተማረችኝ ጨው እንደሚጨመር ነው። እና እንደ ፍላጎታችሁ ነው ይህንን የምትጨምሩት። እኔ ግን ሁሌም ቅቤ ሳነጥር ጨው ጨምርበታለሁ። ሶልትድ በተር የሚልም አለ፣ ግን ሶልት ያልሆነውን የገዛሁት ቢሆንም ጨው ብትጨምሩበት አሪፍ ነው። ሁሉም በየቤቱ የራሱ የሆነ ሙያ አለው። አሁን እኔ የምነግራችሁ እኔ የማደርገውን ብቻ ነው። አሁን ደርሷል። እንደዚህን ይመስላል። እሳቱን አጠፋሁት። ሽንኩርቱ ወደ ላይ ተንከርፍፎ ወጥቷል ማለት ነው። አሁን የምናስቀምጥበት እቃ ላይ ማጥለል ነው ማለት ነው። እና እቃዬ ላይ መጀመሪያ ኮረሪማ እነሰንስበታለሁ ከቂጡ። እንደምታዩት ቅቤው ይህን ይመስላል። ኮረሪማ ከቂጡን እነሰንሳለን። አሁን ቅቤውን ጠቅላላ እናጠለዋለን ማለት ነው። በቃችን በጣም እንደምትወዱት እርግጠኛ ነኝ። እስኪ ቤት ካልሞከራችሁት ሞክሩት። እንደዚህ እያደረግኩኝ ቀስ እያልኩ አሁን ደግሞ በዚህኛው ያው ቅቤው ስለቀዘቀዘ አያቃጥለውም፣ ግን ትኩስ ከሆነ ግን እቃው ይጨማደዳል። ባትጨምሩት ጥሩ ነው፣ ፕላስቲክ ስለሆነ ማለት ነው። ይህንን ይመስላል። በጣም ቆንጆ እና አሪፍ ቅቤ ነው።
ሽታው በስማም ለሳምንትም አይለቅም ቤቱ። በዚህ መሰረት ሁሉንም አጥልለን እንጨርሳለን። ይሄንን ይመስላል። ይሄ ለብቻው ቀርቷል። አሁን ከድን እናደርገውና ፍሪጅ ውስጥ እናደርገዋለን። ከዛ ሲረጋ ደግሞ አሳያችኋለሁ። ይሄው ይሄንን ይመስላል። ለክረምቴ ነው ያዘጋጀሁት ማለት ነው። ክረምትም እየገባ ስለሆነ ለክረምት ነው ያዘጋጀሁት። በጣም አሪፍ ቅቤ ነው፣ ሞክሩት። እና ብዙ ሰዎች ጠይቀውኝ ነው፣ ምክንያቱም ቅቤ እኔ ጋር የሚመጡ ሰዎች በጣም ነው የሚወዱት። ክትፎ ስንሰራ ምናምን ቴስቱን በጣም ነው የሚወዱት። እና ለእነሱም እንዲሆን ነው ያዘጋጀሁት። ከዚህ አይተው ተምረው በየቤታቸው እንደሚያዘጋጅ ፍርፍር ያለ ቅቤ ነው እንደምታዩት። በጣም አሪፍ ነገር ነው። እንግዲህ ጓደኞቼ፣ እንግዲህ ከወደዳችሁት ኮሜንት፣ ላይክ፣ ሼር አድርጉ። እናንተም በየቤታችሁ ሞክሩት። በጣም አሪፍ ነው። በጣም አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን። ባይ